በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር ልበ አምላክ ቅዱስ ዳዊት መዝሙር 121 ወደ እግዚአብሔር ቤት እንሂድ ስላሉኝ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባዮችሽ ቆሙ። ኢየሩሳሌምስ እንደ ከተማ የታነጸች ናት፣ እንደ እርሷ ያሉት በአንድነት ከእርሷ ጋር ናቸው። አቤቱ ለስምህ ይገዙ ዘንድ ለእስራኤል ምስክር የሚሆን የእግዚአብሔር ወገኖች አሕዛብ ወደዚያ ይወጣሉና ለመፍረድ ዙፋኖቻቸውን በዚያ አስቀምጠዋልና። የዳዊት ቤት ዙፋኖቹ የኢየሩሳሌም ደህንነቷን ተነጋገሩ። ስምህን ለሚወድዱ ደስታቸው ነው። በኃይልህ ሰላም ይሁን፣ በክብርህ ቦታ ደስታ አለ። ስለ ወንድሞቼና ስለ ባልንጀሮቼ ስለ አንቺም ሰላምን ይናገራሉ። ስለ አምላኬ ስለ እግዚአብሔር ቤት ድህነትሽን ፈለኩ። መዝሙር 122 በሰማይ የምትኖር ሆይ ዓይኖቻችን ወደ አንተ አነሳን። እነሆ የባሪያዎች ዓይኖች ወደ ጌታቸው እጅ እንደሆነ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁም ይቅር እስከሚለን ድረስ ዓይኖቻችን ወደ አምላካችን ወደ እግዚአብሔር ናቸው። ማረን አቤቱ ማረን፣ ስድብ እጅግ ጠግበናልና የባለጠጎቹን ስድብና የትዕቢተኞቹን ውርደት ነፍሳችን እጅግ ጠገበች። መዝሙር 123 እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ የመዓቱን ቁጣቸውን በላያችን ባነሱ ጊዜ ሕያዋን ሳለን በዋጡን ነበር ብዬ በተጠራጠርኩ ነበር። በውሃ ባሰጠሙን ነበር ብዬ በተጠራጠርኩ ነበር። ነፍሳችንም ከጉድጓድ አመለጠች፣ ነፍሳችን ከክርክር ውሃ አመለጠች። ወደ ከባቢ ወጥመዳቸው ያላገባን እግዚአብሔር ይመስገን። ሰውነታችን ግን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረች፣ እኛ ግን ዳንን። ረድኤታችን ሰማይ ምድርን በፈጠረ በእግዚአብሔር ስም ነው። መዝሙር 124 በእግዚአብሔር የታመነ እንደ ጽዮን የተራራ ናቸው። በኢየሩሳሌም የሚኖር ለዘላለም አይታወክም። ተራሮች ይከባታል። ከዛሬ ጀምሮ ለዘላለም እግዚአብሔር ሕዝቡን ይመግባል። ጻድቃን እጃቸውን በአመፃ እንዳይዘረጉ እግዚአብሔር የኃጥአን በትር በጻድቃን ዕጣ ላይ አይተውምና። አቤቱ ለችሮች ልባቸውን ለቀና መልካም አድርግ። ወደ ጠማማነት የሚመልሱትን ግን አመፃን ከሚሰሩት ጋር እግዚአብሔር ይወስዳቸዋል። ሰላም በእስራኤል ላይ ይሁን አሜን። መዝሙር 125 እግዚአብሔር የጽዮን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን። በዚያን ጊዜ አፋችን ደስታ ሞላ፣ አንደበታችን ሐሴትን አደረገ። በዚያን ጊዜ አሕዛብ እግዚአብሔር ታላቅ ነገር አደረገላቸው አሉ። ደስታችንም ሆነ፣ ደስተኞቹም ሆነን። አቤቱ በአዜብ እንዳሉ ፈሳሾች ምርኮቹን መለስ። በለቅሶ የሚዘሩ በደስታ ይሰበስባሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዳቸውን ተሸክመው ደስ እያላቸው ይመጣሉ። መዝሙር 126 እግዚአብሔር ቤት ካልሰራ ቤት የሚሰራ በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ የሚጠብቁ በከንቱ ይተጋሉ። በማለዳ መገስገሳቸውን ከንቱ ነው። ለወዳጆቹ እንቅልፍን በሰጠ ጊዜ እናንተ የመከራ እንጀራ የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ ናቸው። የሆድ ፍሬ የእርሱ ዋጋ ነው። በኃይል እጅ እንዳሉ ፍላጻዎች የተጣሉ ሰዎች ልጆቹ እንዲህ ናቸው። ከእነርሱ ዘንድ ምኞቱን የሚፈጽም ሰው ብፁዕ ነው። ጠላቶቹን በአደባባይ በተናገረ ጊዜ እርሱ አያፍርም። መዝሙር 127 እግዚአብሔር የሚፈሩት ሁሉ በመንገዶቹም የሚሄዱ ብፁዓን ናቸው። የድካምን ፍሬ ትመገባለህ፣ ብፁዕ ነህ፣ መልካም ይሆንልሃል። ሚስት በቤተ እልፍኝ ውስጥ እንደሚያፈራ ወይን ትሆናለች። ልጆችም በማዕድ ዙሪያ እንደ አዲስ የወይራ ተክል ይሆናሉ። እነሆ እግዚአብሔር የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክ። በሕይወት ዘመን ሁሉ የኢየሩሳሌም መልካምነት ታያለ፣ የልጆችም ልጆች ታያለ። በእስራኤል ላይ ሰላም ይሁን። መዝሙር 128 እስራኤል እንዲህ ይበል፣ ከታናሽነቴ ጀምሮ ሁልጊዜ ተሰለፉብኝ። ከትንሽነቴ ጀምሮ ሁልጊዜ ተሰለፉብኝ፣ ነገር ግን አልቻልሁም። ኃጥአን በጀርባዬ ላይ መቱኝ፣ ኃጢአታቸውን አበዙት። እግዚአብሔር ጽድቅ ነው፣ የኃጥአንን አንገታቸው ቆረጠ። ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸው ይመለሱ።
በሰገነት ላይ እንደ በቀለ ሳር ሳይነቀል እንደሚደርቅ ለሚያጭደው እጁን ነዶዎቹን ለሚሰበስብ እቅፍን እንደማይሞላ ይሁን። በመንገድም የሚያልፍ የእግዚአብሔር በረከት በእናንተ ላይ ይሁን። በእግዚአብሔር ስም እንመርቃችኋለን አይበሉ። መዝሙር 129 አቤቱ አንተ ከጥልቅ ጠራው። አቤቱ ቃሌ ስማኝ። ጆሮህን የልመናዬን ቃል የሚያዳምጥ ይሁን። አቤቱ ኃጢአት ብትጠባበቅ አቤቱ ማን ይቆማል? ይቅርታ ካንተ ዘንድ ነውና አቤቱ ስለ ስምህ ተስፋ አደረጉ። ነፍሴ በሕግህ ታገሰች። ከማለዳው ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታገሰች። ከማለዳ ጀምሮ እስራኤል በእግዚአብሔር ታመነ። ከእግዚአብሔርም ዘንድ ይቅርታ በእርሱም ዘንድ ብዙ ማዳን አለና እርሱንም እስራኤልን ከኃጢአታቸው ሁሉ ያድናቸዋል። መዝሙር 130 አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ። ከትልልቆቹ ጋራ ከእኔ ይልቅ ከሚከብሩ ጋራ አልሄድኩም። ራሴን አዋረድኩ እንጂ ለነፍሴ ዋጋዋን ሰጣት ዘንድ የእናቷን ጡት እንዳስጣሉት በቃሌ ጮኹ። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመናል። አሜን። ስለ ቃሉ የቃሉ ባለቤት ለእግዚአብሔር ስም የከበረና የተመሰገነ ከፍ ከፍ ያለ ይሆን። አሜን። የወደቀነትን በአፈቱ ጋር አምላክ ይታረምልኝ። የልብ አምላክ ቅዱስ ዳዊት በረከትና ረድኤት ምልጃ ጸሎት አይለየን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳይነ ጌጋየነ ከመ ንሕነኒ ንኅድግ ለዘአበሰለነ ኢታብአነ እግዚኦ ውስተ መንሱት አላድኅነነ ወባልሐነ እምኩሉ ክፉ መዛክዕት መንግሥት ኃይለ ስብሐት በሰላም ቅዱስ ገብርኤል መልአኩ እግዝእትየ ማርያም ሰላም ለኪ ድንግል ሆይናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ብርክት አንቲ እምአንስቶ ብሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሣህሉ ወጸልዪ ምሕረቱ በእንታነ አፍቅሮ ልክ ኢየሱስ ክርስቶስ ከመ ይስረይ ኃጣውኢነ ለዓለመ ዓለም ለዘላለሙ አሜን።